እባክሽ ያጅልኝ እባክሽ እባክሽ ታይ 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 ያዛችን ያዛችን ማሻለ ያዛችን ከባዱ ፓርት ሰዓት ማሳት ነው። ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ላይ ያረጋችሁ ይዘኛል ልጅ አምደላ የላ እንብላ ጣፍጣ ለጋለ ቶሎ አባጣ ያ ያ አያምርማ እንዶሚኖ እኮ ሰሩ ዛሬ ቁርሳችን እንዶሚኖ ሲያምር ማሻአላ ያ አባባ ነው ማሻአላ ማሻአላ እንደምታውት አምባሻ እየጋገርኩ ነው ማለት ነው። በአዲሱ መጣዳችን እንደምታውት አምባሻ እንጋግራለን እንጀራ እንጋግራለን ማሻአላ በሉ እስቲ ማሻአላ በሉ ማሻአላ በሉ እንትማ ሲያምር ሲያምር በጣም ለስላሳ ነው ለስላሴው ብታው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና ተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን በያላችሁበት አለም ዳርቻ ሰላማችሁ ብዙት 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 ትበል እያልኩኝ ዛሬ ለክ ቡናዬን ቆልቼ ፈጭቼ ልክ ፍጭ ፍጭ ማለት ስጀምር ዝስ ላይ ለክ ዩቲዩበር ነኝ እና ለምን ዛሬም ቪሎጌን አልሰራም? በጣም ወዳችኋል እውነት ለማናገር ቪሎጌን እንደዚህ እንደምትወዱ አላወኩም ነበር። ካሁን በኋላ እንደምንም ሆኜ ቪሎግ ሰራለሁ አልፎ አልፎ ማለት ነው። ለከትስስ ላይ ዩቲዩበር ነኝ ለምን ቪሎግ አልሰራም ብዬ ከቻልኩኝ ማለት ነው። እናንተ ደግሞ ውዶቼ ማሮቼ ቂሞሞቼ ላይክ ያረጋችሁ እንዴ ሰብስክራይብ ያረጋችሁ ወደ 50 ሺህ ጉዞ እየተጠጋን ነው አስጠጉኝላችኋለሁ። ያው አሁን አንድ ሰተኩን ነው ቡና እየፈለ ነው ቆለውኝ ምናምን ምናምን ስጨርስ ትዝስ ላይ ለምን አልቀርጽም የሚል ሀሳብ መጣልኝ ማለት ነው። እና ቡናዬ ፉን ፉን ጋ ፌርሙዝ ውስጥ እንጨምራለን እና ፉን ፉን ማለት ጀምራለች እየፈለች ነው ማለት ነው። ከዛ ምንድነው የምንሰራው ዛሬ? እቺን እንዶሚ በአታክልት ነው የምንሰራው። ምን መሰለች እንዶሚ እንዶሚ በጣም ነው የምወደው ባይገርማችሁ። በአታክልት አሳምራችሁ እንደ ፓስታ ነው ነው በቃ ደስ ሲል እንዶሚ እንሰራለን ቁርሳችን። አብራችሁኝ እስከ መጨረሻ ሁኑ። ላይክ እያረጋችሁ ለቤት አዲስ ከሆናችሁ ደግሞ ሰብስክራይብ እያረጋችሁ ከኔ ጋር ሁኑ። ወዳችኋለሁ። ሚና ኮሜዲያ በጣም ነው የምትወዳችሁ የማዳም ቅመሞች፣ ለእናንተ ልዩ ክብር አለኝ። እና አሁን ቁርሳችን እንሰራለን። ባሌ ተኝቷል እንደተለመደው እና ላይክ እያደረጋችሁ ዜጋ ሆኖ እንዶሜን እናወጣለን። ከዛ እንዶሜ በጣም ነው የሚወደው ባይገርማችሁ። እንዶሜን በአታክልት ነው የምንሰራው። እስከ ከኔ ጋር ሆኖ ላይክ እያደረጋችሁ ፌርሙዛችን አስተካክለናል። እንደተለመደው በፌርሙዝ ነው የምንጨምረው እኛ። ቡናው ይበቃዋል። አሁን ፉን ፉን ብሏል። እዚህ ጋር ትንሽ ረፍት ብሏል። እና ቁላላለን በረዥሙ እንደዚህ ቆርጠን ሽንኩርታችን ሙዋ ተማሩ በአጋጣሚ ማለት ነው። እግረ መንገዳችሁን ሙዋ እየተማራችሁ በእናቱ ወደ የለመደ ለሟት ለምድ አላቸው። አይዟችሁ መዳም ቅመሞች። የመዳም ሩዝ መቀልቀል መቀቀል ብቻ ነው የሚችለው። እኔ እንጀራ መጋገር ሚጣድ መሟሸት አልችልበትም የሚሉ ብዙ ኮሜንት አይቻለሁ። በእናቱ ወደ የለመደ የለም ሊመዱ እላችኋለሁ። አያችሁ ባሉ እኮ እንዴት እንደተኛ ማሻአላ ተመቸው። አንተ ዛሬ እሁድ ነው ተኝቷል ባሌም። አሁን ደግሞ ጥቅል ጎመናችን እናወጣለን። ከዛ ካሮት እንፈልጋለን። ካሮት እና ጥቅል ጎመን በቃ ቃሪያ። ከዛ ሎሚ ጨምረን ምን መሰለ እንዶሚ ነው እላው ላይ ቁርጥ ወረድ ጉርድ አድርገን ጥላለን። ቲማቲም በጣም አሳምረን ማለት ነው ቅርጽ እናውጣለን። ቀዩን ቲማቲም
በቅችዱ ወተት ቡና ነው ለምናፈለው ወተት እንደዚህ በፌርሞዝ ነው የጨመረው ፎፈሽ ስትሉ ነው ብቻ እንትን ጀበና ምናምን አቀርባችሁ ምናምን ያ ነገር ስትሉ ዘና ስትሉ በጀበና ጥቁር ቡና እንደዚህ በቃ ትንሽ ያኔ ፈታ ስትሉ ነው እንጂ ሁሌ ቁርስ ወይ እራት ምናምን በጀበና አይፈላ አፉል ተቀምጣችሁ ማለት ነው ፎፈሽ ስትሉ ነው እንጂ የቁርስ ቡና የራት ቡና ምናምን በፈርሙዝ ነው የምጨምረው ሀቢብቲ ከዛ ጨርሰናላችን እና እናላለን እንደተለመደው መክሰላችን እዚህ ተቀምጧል እንፈግፍገዋለን እናጥባለን ሀደ መክሰላችን ሀደ ሞይትነ ቢንከስል ምን ቢንነጥፍ ባዴን ቢንገጣ ሸራዬ ሸራዬ ሽዲ ጠዊል ጠዊል ገጣና በረዥሙ እንደዚህ ከቁረታችሁ ውሃ ተማሩ እንዶሚን በታከል እንዴት ምን መሰለ እንዴት እንደሚጣፍጥ ብታዩ ሁሌ እንዶሚን ነው የሚያምራችሁ አይገርማችሁ ማለት ነው ድንሀት ሾየ ከሙን እርድ ትንሽ ቅመም ኮረሪማ የተፈጨና ትንሽዬ እርድ እንጨምራለን እና ትንሽዬ እርድና ትንሽዬ ከሙን ጨምር ያጣፍጣል እሺ እንደዚህ ታማስራለች ጥቅል ጎመናችን በረጅሙ እንቆርጣለን ቃሪያም በረጅሙ በዛህራ በፍልፍል ከቢርና በብሮኮሊ ሽንኩርት አንድ ላይ ተደርጎ ዱቄት ከዛ እንደም ይሰራል እንደም በትክክል ይሰራል የማታውቁ ተራሱ ትንሽ ትንሽ ጨምራለሁ ቶሎ ጨርሱ ላይ እንደም ለፓስታ ምናምን ብቻ ልትጠቀሙ እንደው ይመረጣል በጣም ያከለሩንም ያሳምራል ያጣፍጣል ያጣፍጣል ሶያ ሶስ ልታውቁ ተደርጉ ባካችሁ እንደው ሰላሳዝናችሁም እንደው ላይክ አድርጉ በዚህ ጧት ፉን ፉን ስል እየቀረስኩኝ አላሳዝናችሁም እንደው ላይክ አድርጉ ላይክ አድርጉ እና ትንሽ ዝግት ታርግተናል የተወሰነች ደቂቃ ከዛ እንከፍታለን አሁን ይዘጋ ለጊዜው ይበቃዋል አሁን ይበቃዋል እንበላለን አንበሳን አርግተን መብላት ብቻ ማሻአላ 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 ጉሉ ማሻአላ ያላ ይበቃዋል ማሻአላ ጉሉ ማሻአላ ጉሉ ማሻአላ ጉሉ ማሻአላ እንደዚህ በሰማችን እናረጋለን ሲያመር ወርድ እንደና ወርድ ስዲ ከብዛን በላለን በቃ ወይኔ ሾካር አሶን ሾካላም ጠዋ
ايوه يا حبيبي يلا اوكل الريوق. انت قمتي ما شاء الله، من متى قمت؟ من متى قمت انت؟ ملا ها قمت ايش؟ I love you. I am Rima. انا دومينو كوسر روزاري قرصاتين اندومينو سيامل ما شاء الله. يا بابا انا يلا تعيش الله. شكرا سن شكرا لامتنا بلالين. شكرا شكرا شكرا. بقى اني بلا بالله يبلا بنتم ما انكالي ولا يلا اني بلا طفت اللي قال تولو اب بطا يا يا اصلا انت انا ما شاء الله ما شاء الله ولو انا ما شاء الله ولو